ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት የተዘጋጀ ወድናንተ የሚቀርበው ሰፊው ምህዳር አሁን ጀመረ የዛሬው የሰፊው ምህዳር መሰናዶ በዋናነት ይዤ ቀረብኩት በግል ትምህርት ቤቶች ዙሪያ ያጠነጠነ ነው የሚሆነው እንግዲህ እንደሚታወቀው የፊታችን መስከረም አለ መስከረም ደግሞ የትምህርት ወቅት እንደሆነ ይታወቃል እንግዲህ የዚህ የግል ትምህርት ቤቶች ጉዳይ እንዳጠቃላይ ደግሞ የትምህርት ዘርፉ ወላጅን በጽኑ እንደሚያሳስበው ይታወቃልና ከዚህም ጋራ በተገናኘ በተለያዩ ቦታዎች ላይ ከከፍያ ጋራ በተገናኘ የሚነሱ ቅሬታዎች አሉ እነዚህ ከምን የመነጩ ናቸው መፍትሄዎቹ ምንድናቸው የሚሉትን ሐሳቦች በዚህ ውይይታችን የምንመለከት ነው የሚሆነው ከዚሁ ይተጋራ በተያዘ ደግሞ ይጋበስኳቸው እንግዶች አሉ እንግዶችን ላስተዋውቃችሁና ቀጥታ ወደ ውይይቱ የምንገባ ይሆናል በቀኝ በኩል የምትመለከቷቸው አቶ አብራ ጣሰው ይባላሉ የአዲስ አበባ የግል ትምህርት ቤቶች አሰሪዎች ማህበር ፕሬዝዳንት ናቸው እንዲሁም ደግሞ ከኔ በስተግራ በኩል የምትመለከቷቸው አቶ አሳምነው ድርቤ ይባላሉ የአዲስ አበባ የግል ትምህርት ቤቶች አሰሪዎች ማህበር የሥራ አስፈጻሚ አባል ናቸው ከሳቸው በመቀጠል ደግሞ የምታዩዋቸው አቶ አበባዩ ደሜ ይባላሉ የአዲስ አበባ የግል ትምህርት ቤቶች አሰሪዎች ማህበር ምክትል ፕሬዝዳንት ናቸው እንግዶቼ ጥሬና ክብራችሁ እዚህ ድረስ ለመጣችሁ ከልብ አመሰግናለሁ እንግዲህ ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት የትምህርት ጉዳይ እጅግ በጣም አሳሳቢ የሆነ ጉዳይ ነው ከጥራት ጋራ ከክፍያ ጋራ በተያያዘ ብዙ ችግሮች እንደሚነሱ ይታወቃል የዛሬው ውይይታችን ደግሞ በዚህ ዙሪያ ላይ መጠነኛ የሆነ ግንዛቤ ከወላጆች ጋራ በተያያዘ ከትምህርት ቤቶች ጋራ እንዳጠቃላይ በከተማይቱ ያለውን የግል ትምህርት ቤቶች እንቅስቃሴ በተመለከተ መጠነኛ ግንዛቤ ይሰጠናል የሚል ግምት አለኝ እንግዲህ እንግዶቼ በገና በመግቢያ ላይ እንደተጠቀስኩት እስቲ ወደ መጀመሪያው የመወያያ ጥያቄ እንሂድና ከእናንተ ማህበር ልጀምር የእናንተ ማህበር መቼ ተመሰረተ የተመሰረተበት ዓላማ ምንድነው የሚለውን እስቲ ከማል ጀምር የአዲስ አበባ የግል ትምህርት ቤቶች ማህበር እንደ ማህበር የተመሰረተው በ 2001 ዓመተ ምህረት ነው በተለይም ደግሞ በዛን ጊዜ የነበረው ሲያሜ የአዲስ አበባ የግል ትምህርት ቤቶች ማህበር በሚል ነበር የተሰየመው ከተወሰነ ጊዜ በኋላ ግን ያ ማህበር መስራት በቅቶ ባለመቻሉ የአዲስ አበባ ከተማ አስተዳደር የሬጉላተር ኤጀንሲ ኢኒሼቲቭ ወስዶ ጥር 2010 ዓመተ ምህረት እንደገና ማህበሩ እንዲቋቋም ድሎችን አመቻችቶ ከተቋቋመ በኋላ እንግዲህ እየሰራን እንገኛለን። ምንድነው የተቋቋመበት ዓላማ? እሱ ደግሞ እንግዲህ ይሄ ማህበር የተቋቋመበት ዓላማ ሁለት ነገር ይዞ ነው። አንደኛው ማህበርተኞቹ የተሰማሩት በትምህርት ስራ ነው። የትምህርት ስራ መሰረታዊ የሆነ ጉዳይ ነው ለህብረተሰቡ። ስለዚህ በዚህ ስራ ላይ የተሰማሩ እነዚህ ትምህርት ቤቶች በአግባቡ በአገሪቱ ባለው ህግና ልጆቹ ማግኘት በሚገባቸው የትምህርት ጉዳይ አጥብቀው እና ጠንክረው እንዲሰሩ እገዛ ለመስጠት ነው። ምክንያቱም የግድ መንግስት መጥቶ እንዲያርጉ እንደዛ አርጉ ማለት ሳይሆን ትምህርት ቤቶቹ ራሳቸው በራሳቸው በማህበራቸው ማድረግ ያለባቸው ነገር አውቀው እንዲያደርጉና የትምህርት ስራው የተሳለጠና በቃት ያለው እንዲሆን ነው። ምክንያቱም ወላጆች ወደ ግል ትምህርት ቤቶች እየመጡ ያሉት ገንዘብ ተርፏቸው ሳይሆን ለልጆቻቸው ጥሩ ትምህርት ለማግኘት ሲሉ ነው እና ተማሪዎች ደግሞ በዲሲፕሊን የታነጹ እንዲሆንላቸው ነው። ይህንን ግምት ውስጥ በማስገባት ትምህርት ቤቶቹ በዚህ አንጻር በአገሪቱ ህግ መሰረት እንዲተገብሩ ለማገዝ ነው። በሌላ በኩል ደግሞ በዚህ በሚሆንበት ጊዜ ትምህርት ቤቶቹ ራሳቸው ደግሞ መብታቸው እንዴት ማክበር እንዳለባቸው መብታቸውም እንዲያውቁ መብቱ ምንድን ነው? መጀመሪያ አንድ ሰው መብት የተነካለ ማለት መብቱ ማወቅ አለበት። መብታቸው እንዲያውቁ የሀገሪቱ ህግ ትምህርት ዙሪያ ላይ ያለው ነገር ምን ይላል? ይህንን እንዲያውቁ ማድረግ። ይህንን ካወቁ በኋላ ይህን ማወቅ ያለባቸው እነሱም ነው። እነሱም የሚቆጣጠሩ አካላትም ይህን ማወቅ አለባቸው። ትምህርት ቤቶች ላይ በአግባቡ መስራት ያለባቸውን ስራ ህግን አክብረው እየሰሩ ሌላ ተጽዕኖ ከመጣባቸው ደግሞ አንድ ላይ ሆኖ ይሄ ነገር መብታቸው ነው ብለን ለመከላከልም ነው። እሺ እጅግ በጣም አመሰግናለሁ። እንግዲህ ዓላማውና የተመሰረተበት ምክንያት ከታወቀ ሲቀጣይ የሚሆነው እና የእናንተ ተቋም ምን ያህል ትምህርት ቤቶች የግል ትምህርት ቤቶችን አቅፏል? ምክንያቱም እኔ አንዳንድ ነገሮችን ሳገላበጥ ያየሁት ወደ 2000 የሚጠጉ የግል ትምህርት ቤቶች በአዲስ አበባ ከተማ ብቻ እንዳሉ አንዳንድ መረጃዎችን አይቻለሁና የእናንተ ምን ያህሉን አቅፏል በዚህ ጉዳይ ላይ? እንግዲህ ማህበሩ እንደ አዲስ ከተቋቋመ በኋላ ገና አንድ አመት ከመናምን ነው። ያ አንድ አመት ተኩል ዳዴ ያለ ህፃን ነው።
በአሁን ጊዜ ያሉት የግል ትምህርት ቤቶች ወደ 1662 ናቸው። ከዛ መካከል አይ ቲንክ ከ35 እስከ 40% በመሐበሩ ውስጥ የተቃለሉ ይመስላል እየሰራንበት ነው ያለነው። አት ሚመጣው አመት እስከ ሰኔ 30 ድረስ ቢያንስ 75% አባል እንዲሆን እየሰራን ያለነው። ከ2000 እንግዲህ የቀነሰ መጥተው ቁጥሩ በተለያየ ምክንያት እየተዘጋ ወደ 1662 ትምህርት ቤቶች ናቸው ያሉት። ከመንግስት ጫናን ተሸክሞ ተቀብሎ ከማስተናገድ አንጻርና ከማስተንፈስ አንጻር የግል ትምህርት ቤቶች ሚና ምን በምን ደረጃ ይገለጻል በእናንተ ማህበረሰብ ያለው? ወይ እንደ አንድ አዲስ አበባ ካየ ነው የመንግስት ትምህርት ቤቶች ቁጥር ትንሽ ነው በጣም። የኛ ትምህርት ቤቶች በፐርሰንት ቢገለጽ ኦልሞስት 78% የሚሆኑት የግል የትምህርት ተቋማት የግል ተቋማቶች ናቸው። በእነዚህ 78% የግል ተቋማት ውስጥ ደግሞ ከ54 እስከ 60% የሚሆኑ ተማሪዎችን አቅፎ ያስተምራል። ስለዚህ ሂደቱን ስታየው በተለይ ቅድመ መደበኛ ላይ ደግሞ ስታየው ኦልሞስት 98-95% የግል ተቋማት ናቸው። አሁን ነው መንግስት ወደ 2% ወደ 3% እየመጣ ያለውና የተቋማቱን ብዛት ብናይ የተማሪዎቹንም ቁጥር ብናይ እጅግ በጣም ከፍተኛ ነው። አንዳንድ ጊዜ በደንብ አትኩረን ማየት ያለብን እነዚህ ተቋማት ባይኖሩ ኖሮ መንግስት ሊደርስበት የሚችለው ጫና የቱንም ያህል መገመት ይቻላልና በጣም ብዙ ጫናዎችን ይዘው የሚሰሩ ትምህርት ቤቶች ወይም ተቋማት እንዳሉ ያው መታሰብ አለበት እንደ አዲስ አበባ በተለይ ማለት ነው። ያው ጫናው የታወቀ ነው። መንግስትም ራሱ አድሚት ያደረገው ነገር ይመስለኛል። ምክንያቱም አተሳመነው እንዳለው ከ70 እስከ 78% ትምህርት ቤቶቹ በግል ነው ያሉት። እነዚህ የግል ትምህርት ቤቶች የያዙት የሰው ኃይል የሚያስተምሯቸው ልጆች ሲታይ መንግስት ከሚቀጥራቸው ሰዎች የበዙ ነው። እኛ የቀጠርናቸው መንግስት ከሚያስተምራቸው በላይ እኛ እያስተማርን ያለ ነው። ይህ ማለት ምን ማለት ነው? የመንግስትን ትልቁን ሸክም ተሸክመን ነው እየተንቀሳቀስን ያለ ነው እና ትምህርት ቤቶቹ ከፍተኛ እገዛ እያደረጉ ነው የሚል እምነት ነው ያለን በእኛ በኩል። የመንግስትን ትልቁን ሸክም እየተሸከማችሁ እንዳለ ግን እውቅና እየተሰጣችሁ ነው? አይ እንግዲህ እውቅና ሊሰጠን የሚገባ መንግስት ነው። የእሱ ሸክም ነው የተቀበል ነው። እንደኛ እምነት ግን እውቅና አልተሰጠንም የሚላለን። ይሄ ነገር በምን ይገለጻል ሲባል ይሄ ስራ የስራ ዘርፍ ነው፣ ኢንቨስትመንት ነው። በሌላ በኩል በሀገሪቱ ውስጥ ሌሎች ኢንቨስትመንት ዘርፎች ከፍተኛ እገዛ መንግስት ያደርጋል። ከፍተኛ እገዛ ለትምህርት ቤቶች፣ ትምህርት ቤቶች ከሌሎቹ ዘርፎች የበለጡ ናቸው፣ የህብረተሰብ መሰረት ናቸው እንላለን እኛ። የበለጡ መሆን ይቅርና እንደ ሌሎች የኢንቨስትመንት ዘርፎች እንኳን አልታየንም የሚል ነው ያለን። ምክንያቱ ለምንድን ነው? ሌሎች ዘርፎች መሬት ኢንቨስት አደርጋለሁ ብሎ ኢንቨስተሩ ሲመጣ ኢሚዲየትሊ መሬት ይሰጣቸዋል። በዛ መሬት ላይ ለሚሰሩት ስራ ከውጭ የሚያመጧቸው ግብአቶች ከቀረጽ ነጻ እንዲገቡ ይፈቀድላቸዋል። የታክስ እፎይታ ይሰጣቸዋል። ለትምህርት ቤቶች ግን እነዚህ ሁሉ ነገሮች አይደረጉም። ታክስም እኩል ነው የምንከፍለው፣ ከቀረጥ ነጻ ማስገባት፣ ተማሪዎች የሚማሩበት ኮምፒውተር፣ ተማሪዎች የሚማሩበት ኬሚካል አፓራተስ በቀጥታ ትምህርት ቤት ለተማሪዎች እንደ ምግብ ማለት ነው የሚውሉ እንኳን ከቀረጥ ነጻ እንደ ሌሎች ኢንቨስትመንቶች ማምጣት አንችልም። መሬትም ማግኘት አልቻልንም። መሬት ለምን አልተሰጠንም ብቻ ሳይሆን እንደ ሌሎቹ ተጫርተን እንኳን ለመውሰድ በጨረታ በሀገሪቱ የጨረታ ህግ መሰረት እንኳን ተጫርተን ለመውሰድ ለትምህርት ቤት የሚመጥን መሬት ለጨረታ አይወጣም። ምክንያቱም 200 300 ቢወጣ ትምህርት ቤቶች አይጫረቱም። ምን ያረጉታል? ለትምህርት ቤት ሰፊ መሬት እናስፈልገው። መማሪያው ብቻ አይደለም፣ መጫወቻው፣ ሌሎች ፋሲሊቲዎች አሉና። ስለዚህ እኛ እያልን ያለ ነው መንግስት ያየናል መሰለንም። እስቲ ምናልባት ግን እንመለስበታለን እሱን በኋላ ላይና እንግዲህ አስተዋጽኦ እያደረግን ነው፣ መንግስትን በስፋት እያገዝነው እንገኛለን የሚል ነገር ተነስቷል። አሁን በዚህ ውይይት ላይ ምናልባት ከመንግስት ትምህርት ቤቶች ቁጥር የግሉ ትምህርት ቤቶች ቁጥር እጅግ በጣም እንደሚሰፋ በከፍተኛው ደረጃ ላይ ከኤሌመንታሪና ሃይስኩል ላይ ማየት ይቻላል። ወደታች ወደ ኬጂዎችም ሲወርድ ቅድመ መደበኛ ወደሚባለው ነገር ሲመጣ አስተዋጽኦ የግሉ ዘርፍ ትልቅ እንደሆነ ይታወቃል። ግን የጎንዮሽ ደግሞ የሚነሱ በጣም መሰረታዊ ችግሮች ናቸው የሚባሉ ነገሮች አሉ። ለምሳሌ ከጥራት ጋር በተያያዘ ሲያያዝ ምንድነው የሚነሳው? የሀገሪቱን ህግ አክብሮ አለመስራት አለ የሚል ነገር አለ። ለምሳሌ እናንተ ቀደም ይሄ
የአዲስ አበባ የግል ትምህርት ቤቶች አሰሪዎች ማህበር ሲቋቋም አንደኛው ምክንያቱ ያገሪቱን ህግ አክብሮ ለመስራት ነው የሚል ነገር አንስታችሁልኛልና ህግ አክብሮም የግል ትምህርት ቤቶች ይባላል። በምን መልኩ ሲባል ደግሞ ለምሳሌ ከካሪኩለም እንኳን አንጻር ሲታይ መንግስት የፈቀደው ካሪኩለም አይደለም የሚያስተምሩት። መንግስት የሰጠውን መጽሐፍ ወዲያ ጥለው በጎንዮሽ የየራሳቸውን ካሪኩለም አዘጋጅተው ነው የሚል ነገር አለ። በርካታ ነገሮች ይነሳሉ ወደ ኋላ ላይ አነሳቸዋለሁ። እዚ ላይ ምን አሰባለ? የመጀመሪያው ለት ትንሽ አስተያየት ለመጨመር ያክል ቤት ሲገነባ መጀመሪያ መሰረት ነው የሚጣለው። የሚገነባው የፎቅ መጠን የሚወሰነው በሚጣለው መሰረት ነው። አሳምነው እንዳለው ወደ 98% መዋለ ህጻናት ላይ ግሉ ሴክተር ነው ተሸክሞ ያለው። ስለዚህ ትምህርት ለሁሉ ሴክተር እንደ ግብአት የተማረ የሰው ኃይል ፕሮዲዩስ ያደርጋል የምንል ተሆነ መዋለ ህጻናት ላይ 98% ተሸክመን ታለም ለትምህርቱ ሁሉ ቤዝመንት ስፕሪንግ ቦርዱ መዋለ ህጻናት ነው። ስለዚህ ማይንድ ዩ መዋለ ህጻናት ላይ በደንብ ስራው የሚሰራ ተሆነ የልጆችን አምሮ ለትምህርት በዛ ደረጃ ላይ ቀርጸን በደንብ ሬዲ ምናረክ ተሆነ እንደ ስፕሪንግ ቦርድ ከመዋለ ህጻናት ነው የሚነሱትና 98% አዲስ አበባ ያለውን ከቨሬጅ ቤዝመንቱን እየጣልን ያለ ነው እኛ ነን። ይሄ መታወቅ መቻል አለበት። ከመንግስት በላይ በተቋማት ብዛትም ይሁን ተሸክመን ባለነው በተማሪ ብዛት ማለት ነው ያ መታየት መቻል አለበት። ሌላው መንግስት የሚያወጣቸውን መመሪያዎች፣ ደንቦች፣ አዋጆች ስራ ላይ አያውሉም ላይ ካሪኩለም ይጥሳሉ የሚባል ነገር ያው ተባራሪ ሀሜቶች ይወራሉ። ብዙ ጊዜ ጦር ከፈታው ወሬ የፈታው ይበልጣል ነው የሚባለውና ህገ መንግስት የሚጥስ አዋጅ ትክክል አይደለም። አዋጅ የሚጥስ ደንብ ልክ አይደለም። ደንብን የሚጥስ መመሪያ ደግሞ ልክ አይደለም። ለምሳሌ ትምህርት ቢሮ ያወጣው በ2007 ያወጣው ደንብ ያለ ስለ ትምህርት ቤት ክፍያ ስርዓትን የሚወስን ደንብ ማለት ነው። እዛ ደንብ ላይ እያንዳንዱ ነጥብ በሚታይበት ጊዜ በሚኒስትሮች ምክር ቤት የወጣውን አዋጅ ቶታሊ የሚሽር ደንብና መመሪያ ነው ያወጣው። ሲጀመር ደንብና መመሪያው አዋጅን የሚጥስ ተሆነ ህገወጥ ነው ማለት ነው። ያን እንግዲህ ህገወጥ የሆነ አዋጅን የሚጥስ መመሪያ እኛ በመተላለፈው እንደ ህገወጥ መቆጠር መቻል የለብን። በግድ ተከሻችን ላይ ተጭኖ ፈጽሙ አትፈጽሙ አንዳንድ ጊዜ አስቸጋሪ ነገር እየገፋ የሚወጣበት ጊዜ ወደ ፍርድ ቤት ማቅረብን የምንረታበት ኬዝ አለና የመንግስት አካላትም አንዳንድ ጊዜ አዋጅን የሚጥስ መመሪያ ወይ ደግሞ ህገ መንግስትን የሚጥስ አዋጅ የሚያወጡበት ሁኔታ ስላለ እንደዛ መታየት መቻል አለበት። ካሪኩለሙን በተመለከተ ደግሞ ካሪኩለም በሚቀረጽበት ጊዜ አንድ ሀገራዊ ግብ ለመፈጸም ነው። የመንግስት ተማሪዎች ሆኑ እኛ በግል ትምህርት ቤት የሚማሩ ተማሪዎች መንግስት ካሪኩለም አንድ ሀገራዊ ግብ ያስቀምጣል። ከ10 ወይ ከ20 ወይ ከ15 ዓመት በኋላ የሀገሪቱ ተማሪዎች እዚህ ደረጃ ይደርሳሉ ብሎ ነው ግብ የሚያስቀምጠው። ያ ግብ ደግሞ የሚሳካው በካሪኩለም ነው። የግል ትምህርት ቤት አሁን ካሪኩለም ጣሳችሁ የሚባለው በአማርኛ አስተማራችሁ በእንግሊዘኛ አስተማራችሁ የሚለው ነገር ነው እንጂ ፕራክቲካሊ ካሪኩለም ተጥሷል የትምህርቱ ኮንተንቱ ይዘቱ ተጥሷል የሚባል በተጨባጭ የሚያቀርቡት ነገር የለም። በአማርኛ ለምን አስተማራችሁ በእንግሊዘኛ ለምን አስተማራችሁ የሚል ነገር ነው ያለውና በተለይ በአዲስ አበባ ደረጃ የአፍ መፍቻ ቋንቋ አላስተማራችሁ ይባላል። በአዲስ አበባ ደረጃ የአፍ መፍቻ ቋንቋው ምንድነው? ሪሊ አማርኛ ብቻ ነው የአፍ መፍቻ ቋንቋ? በትግሬኛ የሚፈታ የለም ወይ? በኦሮምኛ የሚፈታ የለም ወይ? በሌላ በብሔር ብሔረሰቦች ቋንቋ አፉን የሚፈታ አዲስ አበባ ውስጥ የለም ወይ? ጀስት በአማርኛ ብቻ ካላስተማራችሁ ልጆች በአፍ መፍቻ ቋንቋቸው አልተማሩምና ምን ነገር መነሳት መቻል አለበትና ክርክሩ ካሪኩለም አንጥስምኛ ካሪኩለም ምንጥስ ተሆነ መንግስት እኮ ካሪኩለም ጥሰት ቼክ ማድረግ ያለበት ብሔራዊ ፈተናዎች ላይ ነው። 8ኛ ክፍል ቼክ ያረጋል፣ 10ኛ ክፍል ቼክ ያረጋል፣ 12ኛ ክፍል ቼክ ያረጋል። እነኚህ ደረጃዎች ላይ ማን ነው ብዙ ተማሪዎች በጥሩ ውጤት እያሳለፈ ያለው? ሶ ካሪኩለም የግል ትምህርት ቤቶች የሚጥሱት ሆነ 8ኛን ክፍል በከፍተኛ ውጤት እንዴት ነው የግል ትምህርት ቤቶች የሚያሳልፉት? መንግስት ትምህርት ቤት አንዳንድ ጊዜ 40%፣ አንዳንድ ጊዜ 30%፣ አንዳንድ ጊዜ 50% ይወድቃል። ብሔራዊ ፈተና ላይ 10ኛ ክፍል ማን ነው እያሳለፈ ያለው? 12ኛ ማን ነው እያሳለፈ ያለው? ከካሪኩለም ውስጥ ሲለበስ ይወጣል፣ ከሲለበስ ውስጥ መጽሐፍቶች ይወጣሉ። ያንን አስተምረን ምናልባት የተለያዩ ማጣቀሻ መጽሐፍቶችን አጣቅሰን እናስተምር እንችላለን። ስለዚህ ሀሜት ነው የሚሆነው። ፋክቱ ማስረጃው ምንድን ነው? ይቅርታ እና አንድ ሀሳብ ላንሳ። ካሪኩለም ምጣስ የሚለው ሀሳብ ላይ በአማርኛ ማስተማር በእንግሊዝኛ ማስተማር የሚለው ሀሳብ ላይ ያው ሲጀምር ያው ህግ መከበር አለበት አይደለ? በአማርኛ ይማሩ ካለ ማስተማር ነው
ሊሆን የሚችለው ነገር ምንድነው? በመግባባት መንግስት ላይ ጫና በመፍጠር የነገሩን ከባድነት አሳይቶ ከተስማሙበት በኋላ ወደ ዛኛው መንገድ መሄድ ነው። መንግስት ያለው ነገር ይያለ ጥሶ በሌላ መንገድ በእንግሊዝኛ ማስተማርም በሌለበት ክፍል ላይ መጣስም አንደኛ ነገር። ሁለተኛ ከካሪኩለም አንፃር ለምሳሌ እውነት ነው ግለ ትምህርት ቤት ላይ ብዙ ተማሪዎች 8ኛ ያልፋሉ 10ኛ ክፍል ያልፋሉ። እዛም ላይ የሚነሱ ችግሮች የኩረጃ የሚባለው በርካታ ችግር እንዳለ ሆኖ ማለት ነው። ካሪኩለም ላይ ግን ለምሳሌ ለ5ኛ ክፍል ተማሪ የማይመጥን ከአቅሙ በላይ የሆነ ኮንቴንትን ያዘሉ ትምህርቶችን ያስተምራሉ የሚል ቅሬታ ነው በግለ ትምህርት ቤቶች ላይ የሚነሳው። ይሄኛው ሲነሳ ደግሞ እንደ ተጨማሪ ነገር ምንድነው ለምሳሌ ሱፐርቫይዘሮች ይመጣሉ በሆነ ጊዜ ማለት ነው። በየሩብ ዓመቱ ሲመጡ የሚያልፉባቸው መንገዶችም ደግሞ አሉ የሚል ነገር በተጨባጭ የሚነሳ ነገሮች አሉ። ከዚህ አንፃር ነው እንደ ተጨማሪ ነገር ለማንሳት። እንግዲህ ካሪኩለም ስንል ጽንሰሳው በጣም ሰፊ ነው። በእንግሊዝኛ አስተማሩ በአማርኛ አስተማሩ የሚለው ብቻ አይደለም። ለምሳሌ ለአካባቢ ሳይንስ 9 ክፍለ ጊዜ ተሰጥቶ ከሆነ 9 ክፍለ ጊዜውን ካልተከልከው ካሪኩለም ጥሳን ነው። ጽንሰሳው በጣም ሰፊ ነው። አሁን ከኛ ተመክሮ አንፃር ከኛ ትምህርት ቤቶች ተግዳሮቶች አንፃር ስናየው ምን ለማለት ነው የተፈለገው የሚለውን ስንወስድ ቅድም በተነሳው አግባብ ነው የሚሆነው። ዞሮ ዞሮ ግን ኮንቴንት ላይም ሊኖር ይችላል። እኛ የግል ትምህርት ቤት ማህበር ብንሆንም በእያንዳንዱ ትምህርት ቤት ላይ ምን እንደሚሰራ ወደፊት በስፋት በጥናት የምናየው ይሆናል። በዋናነት ግን አንድ ልጅ በእንግሊዝኛ ተማረ በአማርኛ ተማረ ወይም ደግሞ ህግ መከበር አለበት የሚለው ብቻ አይደለም። እኔ እንደውም ለትምህርት እዚች ሀገር ላይ ትኩረት አልተሰጠውም ከሚሉት ሰዎች ውስጥ አንዱ ነኝ። እንደ ምክንያትም አቀርበው በጣም ሰፊ ነው። በተለይ የግል ትምህርት ቤቶች ላይ ትኩረት አልተሰጠም። ቀደም እንዳልነው 78%ቱን ተቋማት እኛ ጋር ነው ያሉት። ይሄ ማለት በጣም ብዙ ሺህ ተማሪ ነው የሚያፈራው። እነዚህ ተቋማት በትክክለኛው መስመር ላይ ካልሄዱ የሀገሪቱ አጣፋንታ ማስቸጋሪ ነገር ውስጥ ነው የሚገባው እና ትኩረት አልተሰጠውም ስንል እንደ ሲምፕል ኤግዛምፕል እንኳን ብንወስድ ብዙ ሴክተር መስሪያ ቤቶች ተጠርተው ስለ ሴክተሮቻቸው ሲወያዩ የግሉ ሴክተር አልተጠራም። በማንኛውም አካል ከጠቅላይ ሚኒስትሩ ጀምሮ እስከ ታች ድረስ ትኩረት አልተሰጠውም ስንል ለዚህ ነው። ትምህርት ደግሞ ለአንድ ሀገር በጣም ወሳኝ ነው። ካለ ትምህርት ያደገ ሀገርም የለም ሲጀምር ማለት ነው። ትምህርት የአንድን ኢኮኖሚ ኤክሴል እንደሚያደርገው እዛ ላይ በሰራኸው ልክ የሀገርህን እድገት ትወስነዋለህ ማለት ነው። ሶ ትምህርት ላይ አልተሰራም ስንል እኔና ዜጋ ማፈራው በአንድ በኩል ትምህርት ሸቀጥ አይደለም ትባላለህ፣ በሌላ በኩል ደግሞ ሸቀጥ ሆኖ ይቀርባል። ለምሳሌ ቢራ የሚሸጥ ሰውና እኔ ሰው ማፈራ ሰው አገር ውስጥ ገብ ስንሄድ እኩል ነው ትሪት የምንደረግ። አንድ ብድግ ብዬ አሁን ፋይፍ ስታር ሆቴል መገንባት ትፈልጋለሁ ብል መንግስት ቅፍ ድግፍ አድርጎ መሬት በነጻ ሰጥቶኝ የግብር ፎታ ጊዜ ሰጥቶኝ ብረት እንደፈለግኩ አስገብቼ ሰርቪስ ማንኛውንም እቃ በነጻ አስገብቼ እንትንላለሁ። ኬሚካል 140% ቀረጥ እየከፈልክ ሸቀጥ አይደለም ብትል ዋጋ የለም። ትኩረት አልተሰጠውም ስን ማሳያዎቹ በጣም ብዙ ናቸው። ስለዚህ ትምህርት ለእኔ ሸቀጥ ነው አይደለም የሚለው የሚያነጋግር ጉዳይ አይደለም። የሸቀጥን ዴፊኒሽን ማየት ብቻ በቂ ነው። ገንዘብ አውጥተህበት የምታገኘው ሰርቪስ ሁሉ ሸቀጥ ነው። ትምህርት ሸቀጥ አይደለም የምንል፣ ጤና ሸቀጥ አይደለም የምንል ሰዎች ጤና ጣቢያም አንድ እርጉዝ ሴት ሄዳ በነጻ ገብታ የትኛውን ቦታ ማግኘት አለባት ሰርቪሱን። ትምህርትም እንደዚህ ነው። ትምህርትን እየገዙ ነው የግል ያሉት። ይሄ ደግሞ ዓለም አቀፍ ነው። የግል ትምህርት ቤቶች በጣም ኤክስፔንሲቭ ናቸው። በሌላ ሀገር ስትሄድ በጣም ውድ ናቸው። ማንንም አይቀምሳቸውም። ያ የሆነበት ለምንድን ነው? ወጪያቸውን ራሳቸው ስለሚችሉ። ለምሳሌ እኛ አብዛኛው 90-80% የሚሆነው ትምህርት ቤት የግለሰብ ቤት ተከራይቶ ነው የሚኖር። ሶ አንድ ግለሰብ ግር ብሎ 20 ተማሪ ሲገባ ሲያይ ብዙ ገንዘብ እንዳገኛ አይቶ ዋጋ የሚቆልልበት ሁኔታ ባለበት ሀገር ውስጥ መንግስት ኮንትሮል የሚያደርግበት መካኒዝም እንዴት ነው የሚሆነው? ሶ የ1994 የወጣውን አዋጅ የትምህርት ፖሊሲ እንኳን ብታየው የግሉ ሴክተር ወደ ትምህርት ዘር እንዲገባ መሬት በነጻ አቀርባለሁ ይላል። መንግስት መሬት በነጻ ያቀረበ ነው ወይ ብለህ ስትጠይቅ ህግ እየጣሰ ያለው ራሱ ነው መንግስት ነው የሚሆነው ማለት ነው። ስለዚህ በጣም ሰፊ እዚች ሀገር ካሪኩለም ምናምን የሚለው እንትኖና መሰረቱ ፋውንዴሽኑ ራሱ በደንብ ትኩረት የሚያስፈልገውና ሊታይ የሚገባ ነው የሚል ሂደት አለኝ። ዞሮ ዞሮ ግን አይጥሱም ብለን ማፋችንን ሞልተን 1662ቱንም ትምህርት ቤቶች ምስክርነት መስጠት አንችልም። ይሄ እኛም የምናየው ነው የሚሆነው። ባለፈው የውጭ ተግዳሮቶቻቸውን አጥንተን ሁሉም ስቴክሆልደር ባለበት አቅርበናል። ቀጣይ ቀጠሮ ያዝነው የውስጥ ተግዳሮቶች ውስጥ ያሉ የትምህርት ጥራትን የሚጎዱ ትምህርት ቤቶች የሚተገብሯቸው ምን ነገሮች አሉ የሚል ነገር ይዘናል። እሱን አጥንተን እናቀርባለን።
ካቀረብን በኋላ እያንዳንዱ ሰው የየራሱን እየወሰደ ትምርጥራቱ ላይ አሉ ታይ ተጽኖ የሚያሰድርበት ሂደት ይኖራል የሚል እምነት አለ። ዞሮ ዞሮ ይሄ ነው። ግን እንደው አዚ ላይ ማንሳት ካለብኝ ለምሳሌ የኔ አራተኛ ክፍል ተማሪው ሳይንስ ጎበዝ ቢሆን 9 ክፍለ ጊዜ በሳምንት አያስፈልጋቸው። ሂሳብ ደካማ ከሆኑ ሂሳብ 5 ፔሪድ ከሆነ ያላቸው ሁለቱን አንስቼ ለከበደው ማድረግ ይሄ ፍሌክሲቢሊቲ ነው። ካሪክለም ተሰጣናለው። ምክንያቱም መሬት ላይ ያለውን ተሞክሮ ያያየ ኮንቴክስቹዋል ያረከ የምትሄደው ነው። ይሄ ተሰጣ አይደል? አሁን በትምህርት ሴክተሩ ስታዩ በባለሙያው ስታዩ ተሳል ይኔ ፔሪድ መቶ መትከል አይደለም ዋናው ቁም ነገሩ ልጆች እንዲበቁ ሪሊ ምን እየተሰራ ነው ብሎ ማየት ያስፈልጋልና የሙያ ድጋፍ መስጠት ያስፈልጋል። ከዛ አንጻርም ብዙ ነው ሰፊ ስለሆነ ተሰናልም አልጣስንም ብሎ ማስቀመጥ አይቻልም ማለት ነው። ዞሮ ዞሮ ግን ጥናት ይፈልጋል። ኦኬ እሺ አመሰግናለሁ። የተነሳው ላይ በመጠኑ ሐሳብ መጨመር ይችላሉ። ግን አንድ ነገር ላንሳ። ቀደም ያነሳችሁት የትምህርት ቢሮ መመሪያ የሐምሌ 32/2007 ዓ.ም ተመረተ የወጣው ላይ የተከለከሉ ክፍያዎች የሚል ሐሳብ አለና ትምህርት ቤቶች ተማሪዎችን ለምሳሌ ያጋዥ መጻሕፍትን የኮምፒውተር የመሳሰሉ ነገሮችን እንዲገዙም ይሁን ክፍያ እንዲያደርጉ ከትምህርት ክፍያ እንዲከፍሉበት ሊገደዱ አይገባም የሚል ሐሳብ አለ። በብዙዎቹ የግል ትምህርት ቤቶች ላይ እንደዚህ አይነት ነገሮች አሉ። ከዋናው ቴክስት ቡክ ጀምሮ በደንብ የሚቸበቸብበት አለ። ቀደም ደግሞ እንዳነሳውላችሁ ምን ተብሏል? መንግስት የሚልከውን ቴክስት ቡክ ወደ ጎን ትተው ራሳቸው ፕሮዲስ ያደረጉትን በትልቅ ዋጋ ወላጆች ላይ የመጫን ዝንባሌ እንዳለ ይታያል። ይሄኛው ሐሳብ። ሁለተኛ የግል ትምህርት ቤቶች የሀገሪቱን የኢኮኖሚ ሁኔታ ባላገናዘበ መልኩ የወላጅን የመክፈል አቅም ባላገናዘበ መልኩ በጣም ከፍተኛ የሆነ የዋጋ ጭማሪ ያደርጋሉ በየአመቱ። አንዳንዶቹ እንደውም ሁለቴ ሊያረጉም የሚሞክሩ አሉ የሚል ሐሳብ አለ እዚህ ላይ። እሺ ከመጨረሻው ልነሳና አንዳንዶቹ ሁለት ጊዜ ማድረግ የሚሞክሩ አሉ የሚል ነገር ነው ያነሳው። ይሄ ህገወጥ ነው። ምክንያቱም በሚኒስትሮች ምክር ቤት የወጣው ደንብ ራሱ ጉልጭ አድርጎ እንዳስቀመጠው እንኳን ሁለት ጊዜ ልታደርግ መስከረም መጨመር አትችልም፣ ሐምሌ መጨመር አትችልም፣ ነሐሴ መጨመር አትችልም። ምንድነው የሚለው መመሪያው? ትምህርት ቤት ከመዘጋቱ ከሶስት ወር በፊት ትምህርት ቤቱ ዋጋ ለመጨመር ከወሰነ ነው የሚለው። ወሳኙ ማን ነው? ትምህርት ቤቱ ራሱ ነው። ወላጅ ኮሚቴ አይደለም የሚወሰንለት፣ ትምህርት ቢሮ አይደለም የሚወሰንለት፣ ሬጉላተር አይደለም የሚወሰንለት። ትምህርት ቤቱ ወጪና ገቢውን አይቶ ተቀባይነቱን አይቶ ለመጨመር ከወሰነ ትምህርት ቤቱ ከመዘጋቱ ከሶስት ወር በፊት ለወላጆች ማሳወቅ አለበት ይላል። ይሄ ትክክለኛ ነገር ነው። ምን ማለት ነው? ይሄ ወላጆች የተጨመረውን ገንዘብ ጨምረን ልጆቻችን እዚህ እናስተምራለን አቅማለን ካሉ እዛው እንዲቀጥሉ፣ የለም የተጨመረው ገንዘብ እኛ አፎርድ አናደርግም አንችለውም፣ ሌላ ደግሞ የተሻለው እኛ የኛ አቅም የሚችለውን ጋር እንሄዳለን ካሉ ሊሄድ ይችላሉ። እሱ ብቻ አይደለም። ይህ ትምህርት ቤት የጨመረው ጭማሪ ቢጨምርም የሚሰጠው ያለ የትምህርት አገልግሎት የትምህርት ስራ ይህን ያህል ወርዝ አያደርግም ማለት ይህን የሚያወጣ አይደለም፣ ደካማ ነው ትምህርት ቤቱ ብሎም ሊሄድ ይችላል። ይህን ሁሉ ምርጫ ለወላጆች ለመስጠት ከመዘጋቱ ከሶስት ወር በፊት ማሳወቅ አለባቸው። ይሄ ነው ያለው ትምህርት ቢሮ። አሁን ቅድም ወዳልከው ይህን የተከለከለ ክፍያ ነው። ይህን ራሱ መጀመሪያው ነገር ውሃ እኮ ወደ ላይ ፈስ የሚኒስትሮች ምክር ቤት ክፍያን በሚመለከት ያለው ነገር የለም። እንደ ማንም ቢዝነስ እንደ ማንም ስራ ነፃ ነው ትምህርት ቤቶች። የሚገታቸው ተወዳዳሪ ትምህርት ቤቶች ይህን ያህል ብጨምር ሌላ ትምህርት ቤት ከኔ ዝቅ አድርጎ ተማሪዎች ይወስድብኛል ብለው ላስቡ ይችላሉ። ይህን ያህል ብጨምር በእጅ ያሉ ወላጆች ይህንን አቅም የላቸውም ሊሄዱብኝ ይችላሉ ብሎ ሊያስብ ይችላል። በዚህ ምክንያት ካልሆነ በስተቀር ለትምህርት ቢሮ በክልል በአዲስ አበባ መስተዳድር የወጣውን የሰጠው ስልጣን አለ። የትምህርት ስራውን መቆጣጠር ነው እንጂ ክፍያን በተመለከተ ጨምሮ ቀንሶ ይሄ ነው የምታስከፍሉት አታስከፍሉም የማለት ስልጣን የለውም። ምክንያቱም ሚዲያዎቹ አርገበገቡት ይህንን ተቀብሎ ትምህርት ቢሮ ለማሰንፈሻ ትንሽ ያስታገሰ መስሎት ያወጣ መመሪያ ነው። ህጋዊነት የለውም። ሌላ ሊያወጣ ይችላል። ግን የሚኒስትሮች ምክር ቤትን የሚጻረር እንዲያውም አሁን እኮ በተግባር ስታየው ይህ መመሪያ እሱ ያወጣው መመሪያ እኮ ከሚኒስትሮች ምክር ቤት መመሪያ በላይ ያበጠ ነው።
ይሄ ደግሞ ሊሆን አይችልም። ሃይራርኪ አለው። ልክ አያት አባት ልጅ ምናምን ያለ እንደሚሄድ ሰው ትውልድ ህግም ራሱ ሃይራርኪ አለው። ስለዚህ ይሄ መመሪያው ህገ ወጥ ነው የምንለው ያለ ነው ከዚህ አንጻር ነው። ስለዚህ የካሪክለም ተሰጥቶስ ያልከው ነገር ካሪክለም ራሱ እኮ ዲፋይንድ አልተደረገም እኮ እኛም እነሱም የገባናል መሰለኝ። አብዛኛው ትምህርት ቤቶቹ ያገሪቱን ካሪክለም ተቀብለው ያስተምራሉ። ውድድር ስለሆነ ሰውም እየመጣ ያለ የተሻለ ጥቅም የተሻለ ዕውቀት ለማግኘት ስለሆነ ተጨማሪ ዕውቀት ለመስጠት ደግሞ ተጨማሪ ትምህርት ይሰጣሉ። ይሄ ፕላስ ነው ለተማሪዎች ፕላስ ነው የሚሆነው። ካሪክለም ህግ እኮ ነው። የት ሄዳለው እኮ ከኬንያው አይደለም እቼም እኮ ኢትዮጵያዊ ነው። ኢትዮጵያ ካሪክለም ነው የምታስተምረው። ይሄ ካሪክለም ደግሞ ተጽፈዋል አልተጻፈም ተምረውታል አልተማሩም የሚባል ነገር ሲመጣ ቼክ ፖይንት አለ። 8ኛ ክፍል ቼክ ይደረጋል፣ 10ኛ ቼክ ይደረጋል፣ 12ኛ ቼክ ይደረጋል። ትምህርቱ ጥሰን ካሪክለሙ ጥሰን ሌላ ያስተማርን ከሆነ ልጆች እኮ የፈተ 8ኛ ክፍል የሚፈተኑት እኮ ያልተማሩ ትምህርት ነው ማለት ነው። ያልተማሩ ትምህርት ከሆነ ደግሞ እንኳን ምንም ሊያልፉት አይችሉም። ፈተናው አያውቁትማ ትምህርቱ ስለሚያውቁት ነው ከፍተኛ ውጤት እያመጡ እያለፉ ያሉት። ይሄ ግን እየመጣ ያለ የሚመስለኝ እኔ ምንድን ነው ወላጆች የወላጆች ጥያቄ ከሚገርመው ነገር ስለ ትምህርት ጥራት የሚጠይቅ ወላጅ እኔ ሰምቼ አላውቅም። ስለ ክፍያ ብቻ ነው የሚጠየቀው። ስለ ክፍያ ስለሚጠየቅ ክፍያ ደግሞ ትምህርት ቤቶች መብታችን ነው እንደ ማንም ዜጋ በሀገሪቱ ህግ አገልግሎታችንን የምንወስነው እኛ ነን እንጂ ሌላ ሰው አይወስንልንም እያሉ ስለሚከራከሩ ይህንን ለማደንዘዝ ይመስለኛል የሚመለከታቸው አንዳንድ ሰዎች እየዞሩ ወዴት ይሄዳሉ? የካሪክለም ጥሰት በሱ ማደልዶም አይነት ነገር ነው። ካሪክለም ጥሰት ቅድም አቶ አሳምነው እንዳለው ነው። እኛ 1600 1762 አካባቢ ናቸው ይባላል። እነዚህ ሁሉ ገብተን ማን ይጥሳል ማን አይጥስም አላየንም። ኢን ጀነራል ግን ትምህርት ቤቶቹ የትምህርት ስራ ፈቃድ የወሰዱት ካሪክለሙን ተከትለው እንዲያስተማሩ ነው። በአብዛኛዎቹም እያስተማሩ ነው። የተወሰኑ ሰዎች ከካሪክለሙ ወጥተው የሚያስተምሩና በማስረጃ የተረጋገጠባቸው ካሉ ይጠየቃሉ። የምንጠይቃቸው መንግስት ይጠይቃቸዋል፣ እኛም እንደ ማህበር እንጠይቃቸዋለን። እኛ እኮ ኢትዮጵያውያን ዜጎች ነን። የኢትዮጵያ ካሪክለም ነው መተግበር ያለብን። ተጨማሪ መስጠቱ ግን ለምን ይኮነናል ነው እኛ ለምን ልጆቹ ይጠቀማሉ እንጂ አይጎድም እኮ ለምን ተጠቀሙ ለምን ይባላል? አሁን አንድ አለርጂክ ሆኖ የሚታየው አሁን እንግሊዝኛ ቋንቋ ነው። እንግሊዝኛ በፍጹም እንዳታስተምር ይባላል እንዴ? ያለንበት ተጨባጭ ሁኔታ ይታወቃል ወይ? የኛ ሀገር ካሪክለም እኮ ሄደ ሄዶ መድረሻው እኮ እንግሊዝኛ ነው። እስከ 8ኛ በሎካል ቋንቋ ይማራሉ። 9ኛ ሲያልፉ በጠቅላላ ካሪክለሙ እንግሊዝኛ ነው የሚጋብዘው። እነዚህ ልጆች መደናገር ነው የሚሆነው። እዛ ከታች ሰንቀውት የመጣ ነገር የለም። እኛ እሱ ነው እያስታጠቅናቸው ያለ ነው። እንደው ግን እንግሊዘኛ ማስተማር የሚለው ሀሳብ ሲነሳ እንግዲህ ካሪኩለም በልቅ ሰፊ ነው ሀሳቡ የሚል ነገር ተነስቷል። ግን እንደው አንዳንዱን ነገር የመዘዝን ለማውጣት ያህል ለምሳሌ የእንግሊዘኛን ስናነሳ ክላስ ውስጥ የሚማሩትን አልመሰለኝም በዋናነት እንትን የሚሉት። አሁን አንዳንድ ትምህርት ቤቶች ቅጥር ግቢ ውስጥ እንግሊዘኛ መናገር የተከለከለ አማርኛ መናገር የተከለከለ የሆነበት አይሱ እንግሊዘኛ ብቻ የሚባልበት እንዲህ በተጨባጭ የሚነሱ ትምህርት ቤቶች አሉ በየቦታው አሉና አሁን እንግዲህ እናንተ ወክለነው አለን የአዲስ አበባ የግል ትምህርት ቤቶች አሰሪዎች ማህበር እነዚህን የግል ትምህርት ቤቶች ወክሎ ካለ እነዚህም አይነት ቦታዎች ላይ እኮ ቁጥጥር ያስፈልጋል አይደል? ይሄን ከመስራት ያህል ምን አይነት ነው? ሌላኛው ቀደም ትምህርት ቤት እንደ ሌላኛው ቢዝነስ ነው የሚል ነገር ተነስተዋል። የትምህርት ቤት ቢዝነስ ግን ቢዝነስም ነው ብለን ብንወስድ የሚለይበት ምንድነው? የሰው አይምሮ ላይ የሚሰራ ነው። የሰው አይምሮ ላይ በሚሰራበት ጊዜ በከፍተኛ ጥንቃቄ ያስፈልጋል በተለያዩ መንገዶች ማለት ነው። ለምሳሌ እሱ እንደ አንድ ነገር ይቀመጥልኝና ይሄ ወላጅ ለምሳሌ 1600 ምናምን ላይ እናንተ በስራችሁ አለ አይደል? አንዱ ኤም ይባለው ትምህርት ቤት እጨምራለሁ መብቴ ነው ብሎ የሆነ ነገር ይጨምራል። አይ ሰው ወላጅ መብቱ ምንድነው? ወይ ማስከተል ወይ ትቶ መሄድ ሌላ ቦታ መሄድ ነው። ሁሉ ማደሞ ግን እንደዚህ እጨምራለሁ ካለ ማለት ነው። እንደው ዜጋን ከመቀረጽ አንጻርስ እንዴት ነው የሚታየው ይሄ ነገር? ማለት ቢያንስ የተሻለ ነገር አገኛለሁ ብሎ መጥቷል። ሁሉም ግን በሞኖፖሊ ይዘውት ዋጋ ጭማሪ እንዲ አንፌር በሆነ መንገድ የሚሄዱ ከሆነ እንደ ሀገር ያስከደናል ይሄ ነገር ራሱ
እስቲ ላይ ከመጀመሪያው ላይ ትንሽ ልጨምርና በተለይ መንግስት ምን አል ትኩረት ሰጥቷል የሚለው ላይ ትንሽ ነጥብ ለማስቀመጥ እኛ አመድ አፋሽውን እየመስለኛል ቀድም ምን አለ አስተዋጽኦ ያረግን እንዳለ ገልጸናል መንግስት አመድ አፋሽ ያረገን ይመስለኛልና ተጣሰ ካሪኩለም ብር ወላጅ ለተጫነ ህብረተሰቡ ማጎንበረም አመጣ የሚባለው አንዳንድ ጊዜ ጅራፍ ራሱ ገርፎ ራሱ ይጮሃል አይነት ቢላል አይደል ራሱ ገርፎ ራሱ ይጮሃል አይነት ነገር ነው የሚመስለው ወይ ደሞ ጮታ ይንቀሙ ተመልከት ትምህርት ቤት በኪራይ መሬት አልተሰጠም ተብሏል ለጤና ለሃይማኖትና ለትምህርት ቤት መጀመሪያ አከባቢ ምናልባት ከ15 ከ20 አመት በፊት በነጻ አቀርባለሁ መንግስት ያለው ለሃይማኖት ለጤናና ለትምህርት ቤት ከዛ መጣና ደሞ የሊዝ መነሻ ዋጋ ሰጣለሁ አለ ከዛ መጣና እንደማንኛውም ሴክተር ተወዳደር እንደውም ለሜጋ ዩኒቨርሲቲ ታሮነ በስተቀር ለሜጋ ዩኒቨርሲቲ ታሮነ በስተቀር ለትምህርት አልሰጠም ብሎ አዲስ አበባ መስተዳድር ደምድሞ ቁጭ ያለ ተመልከት በ500 ካሬ በ1000 ካሬ ላይ አስተምረን በራዋጭ ነው ምንተወቀው በሩጫ ማለት ነው ይቀጥናል 1000 ካሬና 500 ካሬ ላይ ልጆች ያስተማር ሩጫውም ይያድር እየተገታ ወይ ደሞ ከአዲስ አበባ ራጫውታል ማለት ነው በእግር ኳስ ደክመናል እንላለን ሁለት በሶስት ሜዳ ተባላለች 200 ካሬ እሷን በጭንቅ ነው ሁሉ ትምርት ቤት ውስጥ የምትገኘው እግር ኳስ ተጫዋች ከአዲስ አበባ አይወጣም ማለት ነው በተለይ ከግል ትምርት ቤቶች ባት እንከፍላለን በመንከራዩ ቤት አከራዩ ቫት ሪጅስተር ተሆነ ለአከራዮች ለትምርት ቤት ለሚያከራዩ መንግስት አትሊስት ቫቱን አልተወላቸው 30% ነው 35% ፒኤልሲ ተሆን ከግብር እንከፍላለን ከማንኛውም ሸቀጥ ኩል ማለት ነው ቀድም እንደተባለው መሸታ ቤት እኩል እንከፍላለን ይሄ ብቻ አይደለም የጦራታ ተብሎ 11% እንከፍላለን ለምን ቀጥራቸው ሰራተኞች ማለት ነው ይሄ ሁሉ ባለበት ሁኔታ ብሩ ተሰብስቦ እጅ አዙር 35 ወይ 30% ግብር ስከፍለ መንግስት ነው ይገባው ለምንድን ነው የትምርት ቤት ግብር ያልተቀነሰው ለምን አከራዮች አከራይ ተከራይ ደሞ 30% 40% አከራዮች ይከፍላሉ ስለዚህ ለመንግስት የሚከፍሉትን አስበው ነው እኛ ላይ ኪራይ የሚጭኑት በእጃዙ ብሩን የሚወስደው ማን ነው መንግስት ነው ፕሮፊት ማርጂኑ በጥናት የተረጋገጠው 2% ብቻ ነው የሚገርም ነገር ትምርት ቤት ማለት ነው ጠጅ ቤት ወይ ካቲካላ ቤት ብከት በብር በማግኘት ደረጃ ያ ይበልጣልና መንግስት ትኩረት አልሰጠም አሁን ጠቅላይ ሚኒስትሩ አዲሱ አመራር ወደ ስልጣን ተመጡ በኋላ የተለያየ ሴክተሮችን ጠርተው አናግረዋል በአዲስ አበባ ደረጃ እንዳልኩ የናል ከበሬጅ መሰረት የፈወቁ መሰረት የሀገሪቱ ማለት ነው ኢኮኖሚስቱ ሐኪሙ ሳይንቲስቱ ፖለቲከኛው ነው ወጣው ከትምህርት ቤት ነው 98% ቤዝመንቱን እየጣልን በግል እንኳን ጠርተው ጠቅላይ ሚኒስትሩ አላናገሩንም እኛ ማልባት ትምህርት ቤቶችን ደሞዝ ጭማሪ ነው ምናምን ኮምፕሌን አድርገው ሐኪሞችን ጠርተው አናግረው ሊሆን ይችላል ከንቲባው የለውጡ ኃይል ከንቲባ ታከለው ማጠርተው አላናገረም እንደ ግል ትምህርት ቤት ማለት ነው አላናገሩንም ስለዚህ ከዚህ ምንድነው የምትገነዘበው አልገባቸውም ወይ ምናልባት ስራ በስተውባቸዋል ብለን ነው ልንደመድም የምንችለውና ምን ይመስል መሰለ ስጋ ሰጥቶ ቢላው መከልከል አይነት ነገር ይመስላል አስተምሮ ጥሩ ነው ያው ንጻ ገባ ይፈቅድላቸዋል ምናምን ተባለ በእጃዙር የሚኒስትሮችን እንደምብና መመሪያ የሚጥስ መመሪያ ኢንሰርት ያደርጋሉ በሌላ ሳይድ ደግሞ ሚዲያ ላይ እንዲጮሁና ወላጆች ኮምፕሌን እንዲያደርጉ ይደረጋል በእኛና በወላጆች መካከል ጠላትነት ተፈርጆ በአይነ ቁራኛ እንድንታያ የሚያደርግበት ሁኔታ ነውና ያለው ክፍያን በተመለከተ አንድ ላይ ሁሉም በጅምላ እየጨመረ ነው ያለው ወላጅ እየተማረ ነው ያለው እንዴ ኑሮ ከፍ በሚልበት ጊዜ እኮ የትምህርት ቤት ክፍያ ብቻ እኮ አይደለም ሽንኩርት ዋጋ ከፍ ይላል የቲማቲም ዋጋ ከፍ ይላል የቤት ኪራይ ዋጋ ከፍ ይላል የትራንስፖርት የነዳጅ ዋጋ ከፍ ይላል ይሄ ሁሉ የስቴሽነሪ ዋጋ በሚቀፍ ሁኔታ ወረቀት ሰማ ወጥቷል ስለዚህ ቤት ክራይ ተጨመረ ትምህርት ቤት እንዴት ነው የማይጨምረው የወረቀት ዋጋ ተጨመረ እንዴት ነው የማይጨምረው አይ ሁለት ነገር ነው የሚሆነው አማራጩ የትምህርት ጥራቱን ቀንሶ በትንሽ ክፍያ እያደበሰበሱ መሄድ እሱም የአከራይ በጎ ፈቃድ አለበት ሁለተኛው ደግሞ ዋጋውን ጨምሮ የትምህርት ጥራቱን ማስጠበቅ መንግስት ቤት እኮ ያያየን ያለ ነው አንድ ክላስ ላይ 70-80 ተማሪ ነው የሚማረው እኛ 35 30 ተማሪ ምክንያቱም ክፍል ውስጥ የምትይዘው ተማሪ ራሱ ለትምህርት ጥራት ወሳኝ ስለሆነ ይሄ ብቻ አይደለም የሚገርም ነገር 100 አስተማሪ ፈትነን ከ100 አስተማሪ ውስጥ 3 ወይ 2 አስተማሪ ነው ደረጃውን የጠበቀ ኬሚስትሪ ተመርቆ ኬሚስትሪ ስፔን ማረግ የማይችል አስተማሪ ነው ማርኬት ላይ ያለው
ዩኒቨርሲቲዎቻችን እያፈሩ ያሉት ማለት ነው። ስለዚህ የተሻለ አስተማሪ ለማምጣት የተሻለ ብር መክፈል መቻል አለብን። እሱ ከየት ባናመጣም ከማርኬት ላይ ከፍለት ወዳድረው መጣመጣ ዱሮ ዱሮ የኛ ሙሽራ ኩሪ ኩሪ ወሰዳት አስተማሪ ነበር የሚባል አይደል? ዛሬ ደግሞ ተገልብጦ ልጄ ለአስተማሪ ወይኔ ነው የሚባለው። ለምን? አስተማሪ ኢንካሙ ስለቀነሰና በሶሳይቲው ዘንድ ያለው ዲግኒቲ ስለቀነሰ አስተማሪዎች ትምህርት ቤት ያስተማሩ ወይ አካውንቲንግ ወይ ኢኮኖሚክስ ወይ ቢዝነስ አድሚኒስትሬሽን ይማራል። ግን እንደው ምናልባት አሁን የተነሳው ላይ የቀደሙ ጥያቄ በእንትን አልተነካለኝም ተመልሱልኛላችሁ ብዬ አስባለሁ። ግን አሁን አንደኛው የኑሮ ውድነቱ በትምህርት ቤትም ይገለጻል ነው አይደለ? ይገለጻል። ለምሳሌ የተለያዩ ነገሮች ይጨምራሉ። በተመሳሳይ መልኩ ትምህርት ቤትም ቢጨምር ምንም አይገርምም ነው። ከሚጨምርበት ምክንያቶች ገበያ ላይ ያሉ መምህራኖችን በተሻለ እናመጣቸዋለን የሚል ሐሳብ አለ። ግን እኮ ደግሞ የግል ትምህርት ቤቶች እንደውም በመምህራን ጉልበት በጣም ይጫወታሉ ነው የሚባለው። አንድ መምህር ግል ትምህርት ቤት ውስጥ ሲቀጠር ባሪያ ነው የሚሆነው። ብዙ የመምህራኖች ኮምፕሌን ነው። ምክንያቱም ጆብ ዲስክሪፕሽኖቻቸው እንደውም ተለይተው የሚሰጥ ሳይሆን አንድ መምህር ሁለት ሶስት ነገር እንዲሰራ የሚደረግበት በተለየ ማለት ነው። እንግዲህ አይምሮ ላይ የሚሰራ ስራ መምህሩም ነፃነት ማግኘት መቻል አለበት። በተሻለ ነፃነት ነው ተማሪዎች ላይ መስራት ያለበትና በተጣበበ ጊዜ የታጨቀ ነገርን እንዲሰጥ ነው የሚደረገው የሚል አለ። እንደውም ከደሞዙ እንደውም ከተነሳን ለማለት ብዬ ነው። እንግዲህ የሚባለው ነገር ያው ጥናት ያስፈልጋል አክቹአሊ። ግን መምህር የአንድ ትምህርት ተቋም የጀርባ አጥንት ነው። ብናምንም ባናምንም መምህርና ተማሪዎች ካሉ የትምህርት ስራ በተሳለጠ መንገድ ይሄዳል። ሶ ፕሮፌሽናል ፍሪደም የሚባልም አለ። ያንን እኔ የሚገርመኝ እንደውም ያን ፕሮፌሽናል ፍሪደም የሚጭንበትና አካል መቀበሉ የመምህሩ ችግር ነው ብዬ ነው የማስበው። ግን የብዙ አሁን ትምህርት ቤት ችግር ነው አድርጎ መውሰዱ በጣም ከባድ ነው የሚሆነው። በጣም የተወሰኑ ትምህርት ቤቶች በዛ አይነት መንገድ እንደሚሄዱ እኔም ፐርሰናሊ አውቃለሁ። ግን ያንን እንትን ማር መታገል ያለበት ባለሙያው ነው ማለት ነው። እኔ እንደው ከሱ ጋር ምታይዘው ቀደም በደንብ ግልጽ እንዲሆን እንደ ወደዛ ከመአለፎት በፊት እስቲ ቺኛው ነገር ግልጽ ያርጉልኝ። ባለሙያው መታገል ያለበት እውነት ነው ያስኬዳል። ግን ያባሯል በሰው እጅ ነው ያለው ማለት በቃ ያለ ምንም ከልካ ያባሯል። ስለዚህ ስራውን እንዳያጣ ሁለት ሶስትም ይይዙ ይከተላል። ምን አማራጭ አለው? አሁን ለምሳሌ እናንተ ይሄ ተቋም ማለት ነው በስሮቻችሁ ላሉ ትምህርት ቤቶች ጠበቃ እንደሆናችሁ ሁሉ የመምህሩን መብትም ሲነካ መታየት መቻል ያለበት ይመስለኛል። እኛ እንደውም ከጥናታችን ያገኘነው የመምህሩን ጥቅም ያሰሩት ብቻ አይደለም ጥቅማቸው ማስከበር ያለባቸው የሚል እምነት አለን። ይሄን ገፍተን ሄደናል እስከ መንግስት ድረስ። የተወሰኑ ጅምሮችም እየታዩ ነው። ለምሳሌ መንግስት ጋር የሚሰራው መምህር የቤት ጥቅማ ጥቅም ያገኛል፣ ትራንስፖርት ያገኛል፣ ሌሎች ብዙ ጥቅማት መማር ይችላል። ሶ በግል ያለው የሚያፈራው እዚችን ሀገር ዜጋ ነው። ስለዚህ እዚችን ሀገር ዜጋ እስካፈራ ድረስ ዲስክሪሚኔሽን ወይም ይሄ አድሎን መፈጸም ተገቢ አይደለም። መንግስት እንደ መንግስት ለሁሉም መምህራን የዚህ ሀገር ዜጎች ስለሆኑ እየሰሩ ያሉት እኩል እድል ሊፈጥር ይችላል ብለን ፑሽ እያደረግን በዛ ትምህርት ቢሮ የሄደበት ስቴፕ አለ። ጥሩ ነው። ወደፊትም በዛ የሚቀጥልበት ነው። እንግዲህ ይሄ ትልቁን ነው ምንዴ ትንሹ በኢንስቲትዩሽን ደረጃ የሚጣሱ ህጎች ካሉ አንደኛ 37796 በጣም ለሰራተኛው ያደለ ህግ ነው። ምናልባት ሰራተኞች እንደዛ በዛ አይነት መንገድ እኔ ተነስቼ ዛሬ አሁን አንዱን መምህሬን ባባረው ሜቢ 10 ምናምን ወር ደሞዝ ከፍላለሁ በፍርድ ቤት። በጣም አደገኛ ነው። ስለዚህ ማንንም ተነስቶ የሚፎልልበት ስርዓትም የለንም እንደ ሀገር። ያሰርና ሰራተኛዎች ይሄን ብሎክ ያረጋል። ምናልባት ሰዎች እንደዛ ተገፍተው ከሆነ ህጉና የራሳቸው መብት ያለማወቅ ጉዳይ ሊሆን ይችላል። ስለዚህ አይቻል አሰሪ ነኝ ብሎ ብድግ ብሎ አንድ ሰው አባ ማባረር አይችልም። ከመሬት ተነስቶ ስቴፖች ተሄዶም እንኳን በፍርድ ቤት ሲኬድ ለሰራተኛው ነው ሳይድ የሚደረገው። ስለዚህ በጣም ለሰራተኛ ዋስትና የሆነ ህግ አለ። ስለዚህ ያ ህግም እንትን አያረጋቸውም የሚል እምነት አለን። ስለዚህ እኛ እንደ ማህበር እኛ አሁን እንደውም የመምህራን አቀጣጠር መቀማማት ሁሉ አለ። እንደውም ካልክ ተጨቁኖ ሳይሆን እኔ ጋር ጀምሮ ልጆች ለምደውት ህዳር ታሳስለ ብድግ ብሎ ሄዳል። እኔ አጥራጋ አቅራቢያ ያለ ደግሞ የመቶ ብር ዲፍረንስ ከፍሎ ይቀጥራል። ይሄ ተገቢነት የለውም። እንደ ማህበር እዛ ትምህርት ቤት ኤክስ ትምህርት ቤት ዋይ ትምህርት ቤት የሚያሉ ህጻናት የዚች ሀገር ህጻናት ናቸው። ህጻናት ሜዳ ላይ ተበትነው እንዳይሄዱ ደግሞ ህጉም አስቀምጦታል። ለምሳሌ 37796 መሄድ ከፈለገ አንድ ሰው የ30 ቀን የጽሁፍ ማስጠንቀቂያ ሳይሄድ ልጆች በትኖ መሄድ አይችል። ህጉ በጣም ለህጻናትም ለመምህራንም
ማከላ አድርጎ እንደው ላሰሪው ሳይሆን ለሁለቱ አካላት ማከላ አድርጎ የተዘጋጀ ህግ ነው። በሱ ህግ ነው ትምርት ቤቶች መተዳደር ያለባቸው። በዚህ ህግ ካልተዳደሩ የኛም ጥብቅና ያስፈልጋቸው መምህራን በራሱ ሄዶ ፍርድ ቤት ቆሞ ገትሮ ያስራ ምናምን ወርደ መውዙ በቅጣት መውሰድ ስለሚችል ማለት ነው። ስለዚህ የዚህ አይነት ነገር እንዲሁ በሚባል ደረጃ ነው እንጂ አለ በያላስብም ካለም ትክክል አይደለም። መምህራን ኢምፓወር መደረግ አለባቸው የሚል እንተናለን። የኛ ደግሞ አንዱ የማህበራችን መምህራንን ኢምፓወር ማድረግ ነው። በማስተማር ክህሎታቸው በራሳቸውም ስብና ሊሆን ይችላል የማብቃት ስራ በስልጠና መልክ እንሰጣለን ወደፊት በሰፊው ማለት ነው። ግን ቅድም ደበስበስ ብሎ እንዳይሄድ በደም ግልጽ እንዲሆን እንየው። የወላጅ መክፈል አቅምን ያላገናዘበ ነው ስንል ከምን አንጻር ነው? ለምሳሌ እዚች ሀገር ላይ በአመት ከ6000 እስከ 800000 ድረስ የሚከፈልበት ሀገር ያለን። ስለዚህ ወላጅ አማራጭ የሚለው የሚባለው አይሰራም። ከኮሙኒዝም አስተሳሰብ መውጣት አለብን ብዬ አስባለሁ። አሁን ዝም ብዬ ሳይ ወላጅ መክፈል አይቀርም ሶዋት ወረቀት 80 ብር ምገዛው 220 ብር ገብቶ በምን ሊማር ነው ኔጋ ያለች። ሚዛናዊ መሆን ያስፈልጋል። ምናልባት መመሪያዎቹ ላይ ስንሄድ መመሪያና ህግ አክብሮ መስራት ጥሩ ነው። ለሁለት ትምህርት ቤቶችም የሚመክረው ለየትኛውም ትምህርት ቤት መመሪያና ህግን ማክበር ስተትም ቢሆን አክብሮ መታገል ያስፈልጋል። ይህ ሊሰመርበት የሚገባ ነው። የአዲስ አበባ ትምህርት ቢሮ በ2007 ያወጣው መመሪያ ነው። የሚኒስትሮች ምክር ቤት ደግሞ 2687 ያወጣው ነው። 206 እንግዲህ ሚኒስትሮች ምክር ቤት ነው በሃይራርኪ ትልቁ አይደለም። እሱን ለማስፈጸም ነው መመሪያ የምታዘጋጀው። ሶ ያ ደንብ ምንድን ነው የሚለው? አንቀጽ 17 ንዑስ ቁጥር 2 ላይ በግልጽ ነው ያስቀምጠው። አንድ የትምህርት ተቋም ለሚቀጥለው የትምህርት ዘመን የትምህርት ጭማሪ ለማድረግ ከወሰነ የትምህርት ዘመኑ ከመጠናቀቁ ከ3 ወር በፊት ክፍያውን ለወላጅ ማሳወቅ አለበት። ሶ ይሄን መሰረት ተደረገና ምንድነው መሰለህ የተዘጋጀው? የአዲስ አበባ ትምህርት ቢሮ ምን አለ? አንድ የትምህርት ተቋም ለሚቀጥለው የትምህርት ዘመን የትምህርት ጭማሪ ለማድረግ ካሰበ ይላል። ማሰንና ማሰብ የአማርኛ መሰንጠቅ አይደለም። መወሰን ሌላ ነው፣ ፓወር ነው። ማሰብ ደግሞ ሌላ። ካሰበ ወላጆቹን ከ3 ወር በፊት ጠርቶ ያስወስናል ይላል። በምን ይሳብ? አንድ ጓዳይን እኮ ማቀው ነው። ወላጅ እንዴት ነው አንተ ከኪሳ ወጥተህ ለምትከፍለው ብር እንደ ኢትዮጵያዊ ወላጅ አስብ። እንደሌላ ወላጅ ካየናው የምትጨምረው ትክክል አይደለም፣ ልጅህ ትክክለኛ ጥራት ያለው ትምህርት አያገኝም ብሎ ኢምፖዝ ሊያደርግ ይችላል። ግን እንደ ኢትዮጵያ ያለው ወላጅ ደግሞ ኪሱ እንዲነካ አይፈልግ። ስለዚህ በርካሽ ዋጋ ጥሩ ነገር ማግኘት ነው የሚፈልገው። ይሄን ባላገናዘበ ሁኔታ ወላጅ መጥቶ ያንድ ተቋም ወሳኝ ሊሆን አይችልም። ነጻ ገበያ ስለምንከተል ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።